سلام تماروچ እንደምን ቆይታችኋል? ይህ የውቀት ገበታ የዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል ለእናንተ የሚጠቅሙ እንዲሁም ደግሞ ያስተምራሉ ምንላችሁ ላይክ እንደዚህ ያሉ ጥያቄዎችን ወደ እናንተ እናመጣለን ወይም ደግሞ በቲቶር መልክ እንሰጥበታለን ማለት ነው። ዛሬ የምንገኘው የአምስተኛ ክፍል ሂሳብ ትምህርት ክፍል 4 ላይ እንገኛለን። ከዚህ በፊት በሰራናቸው ቪዲዮዎች ክፍል ከ1 እስከ 3 ተሰርቷል። እሱ ብቻ ማለትም ከምዕራፍ 1 እስከ ምዕራፍ 4 በዚህ ዩቲዩብ ቻናል ላይ የአምስተኛ ክፍል ሂሳብ ትምህርትን ተሰርቶ ታገኛላችሁ። እሱም ብቻ ያበቃም 6ኛም 7ኛም 8ኛ ክፍሎችንም እስከ 12ኛ ክፍል ድረስ የተሰራ ቪዲዮ ታገኛላችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳዘነጉት በከታውር ትምህርታችን እንገባለን። ከዚህ በፊት በሰራናውላችሁ ቪዲዮ አልጀብራዊ መግለጫዎች ዋጋ እንዴት አድርገን እንደምንሰራው አሳይቻችኋለሁ። እሱንም በደንብ ዩቲ ተቀማችኋል ብዬ ተስፋ አደርጋለሁ። ዛሬ ደግሞ የምንመለከተው የአልጀብራዊ መግለጫዎችን መደመርና መቀነስም እንመለከታለን። በዚህ ቪዲዮ ላይ ዛሬ ትልቁ ዓላማችን ምንድነው? ተማሪዎች እንዴት አድርገው የሚሸወዱበት ክፍል ወይም አይ ቦታ መቅረፍ እንችላለን እንለውን እናያለን። እዚህ ጋር ከመጀመሪያ ካረፍተ ነገር ውስጥ እነሱ በመጀመሪያ የተመሳሳይ ቁሞችን መጣኝ መደመር ነው የሚለው። ተመሳሳይ ቁሞች ማለት ምን ማለት ነው? ተመሳሳይ ቁሞች ከመራታችን በፊት ቁሞች ማለት ምን ማለት ነው የሚለው ከዚህ በፊት በቪዲዮ ሰርቼላችኋለሁ። ቁሞች ማለት በመደመር ወይም ደግሞ በመቀነስ ያልተለያዩ አልጀብራዊ መግለጫ እንደማለት ነው። ለምሳሌ ይሄንን አልጀብራዊ መግለጫ ይባላል እንዳል አጠቃላይ። ይህ አልጀብራዊ መግለጫ ቁም መሆን አይችልም። ለምን? እንደምትመለከቱት ይሄ እንዳለ ሙሉ በመቀነስና በመደመር ተለያይቷል ማለት ነው። ለምሳሌ ይሄኛው 5 ወይሚለው ራሱን የቻለ ቁም ነው። ይሄም 3 ወ 9 ወይም የራሳቸውን የቻሉ ቁሞች ናቸው። ቁሞች ማለት በመደመር ወይም በመቀነስ ያልተለያየ። ለምሳሌ ምን አይነት ሊሆን ይችላል? ለምሳሌ 3 ጊዜ ጨ ያው ቁም ነው፣ ራሱን የቻለ ቁም ነው። 10 ቁጥሩን ሰዱ ወይም 0 ቁጥሩን ሰዱ። እነዚህ ሁሉ ምኖች ናቸው? ቁሞች ናቸው። ቁሞች ይሆኑ እንጂ እነዚህ ሁሉ እንዳለ ምኖች ናቸው? አልጀብራዊ መግለጫዎች ናቸው። አልጀብራዊ መግለጫ ማለት ደግሞ ስለ ቁጥር፣ ስለ ተለዋዋጭ እንዲሁም ደግሞ ስለ መሰረታዊ የሂሳብ ስሌቶችን የሚያጠና የነሱንም አንድምታ ወይም ተገላብጦሻቸው የሚያጠና ማለት ነው። ስለዚህ በአጠቃላይ ይሄን ይመስላል ማለት ነው። ነገር ግን ወደ ዛሬ ርዕሳችን ስንመለስ እነዚህ አልጀብራዊ መግለጫዎችን እንዴት አድርገን መደመር እንችላለን? እንዴት ነው የሚደመረው ለሚለው ጥያቄ ለምንታነሱ ተማሪዎች በመጀመሪያ ምን ታደርጋላችሁ? ተመሳሳይ የሆኑ ቁሞችን መደመር አለባችሁ። ለምሳሌ ተመሳሳይ ያልሆኑ ቁሞች ላሳያችሁ። ለምሳሌ 3 ጊዜ ወ ርቢ 2 እና 3 ጊዜ ወ ተመሳሳይ ቁሞች አይደሉም። ምክንያቱም የዚህኛው ርቢ 2 ነው፣ ይሄ ርቢ 1 ነው። ርቢ 2 ማለት ወን በራሱ ስንት ጊዜ ተባስቷል? 2 ጊዜ ተባስቷል ማለት ነው። ስለዚህ የዚህኛውን ጥያቄ መልሱ ስለሰራው እጅግ በጣም ቀላል ስለሆነ እናንተም ከነጋ ሆናችሁ ወረቀትና እስኪ ተያዙ፣ በጣም ቀላል ነገር ነው። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ እንዲሁም ሼር ማድረጋችሁን እንዳዘነጉት አደራ፣ በጣም ሰብስክራይብ አድርጉት። አሁን እሺ ምን እንደምታረጉት እዚህ ጋር እንደነገርኳችሁ በመጀመሪያ 5 ወ 3 ወ 9 ወ። ስለዚህ ወ የሚባሉት ፊደሎች እኩል ናቸው ማለት ወ ወ ወ ወ ብቻ ነው። ስለዚህ ምን እንደምናረጋው ከዚህ በፊት በሰራሁት ቪዲዮ መደመር ካለ መደመር፣ መቀነስ ካለ መቀነስ ነው አይደል? ምን ሰራው እንደዛ ነው መንሰራችሁ። እጂ መዳም ሶ 5 ወ አለ፣ እዚህ ጋር ደግሞ 9 ወ አለ። ወይም ከፈለጋችሁ ከዚህ ላይ ቀነሱበት። ምን እንደምታረጉት 5 ወ ሲደመር 9 ወ ሲቀነስ 3 ጊዜ ወ። የዚህኛው ውጤት ሊሆን የሚችለው 5 እና 9 ስንት? 5 እና 9 14 14። እዚህ ጋር ምን አለ? ተመሳሳይ ፊደል አለ ወ። ወ ታስቀምጣላችሁ፣ ከሱ ላይ ማን ትቀነሳላችሁ? 3 ወ ትቀነሳላችሁ። 3 ወ ቀነሱ። ከዛስ በኋላ ከ10 14 ላይ 3 ስትቀነሱ ስንት ይመጣል? 11 ይቀራል። እዚህ ጋር ወ ነው፣ እዚህ ጋር ወ ነው። ስለዚህ ወ ማስቀመጥ ትችላላችሁ ማለት ነው። ነገር ግን ተመሳሳይ የሆነ ርቢ ከሌላቸው አይደመርም አይቀነስም፣ እንደዛው ነው እናስቀምጣችሁ። ተመሳሳይ ርቢ ማለት የሌላቸው ማለት ነው ማለት ነው። ለምሳሌ 3 ጊዜ ወ ርቢ 2 እና 3 ወ ተመሳሳይ ቁሞች
አይደሉም። ስለዚህ እንደዚህ ነገሮችን ለእናንተ ብቻ አይደለም ለ8ኛ ክፍል ለ7ኛ ክፍል ለሚገቡ ተማሪዎች በእንግሊዘኛ ስለሚሆን ይቸገራሉ፣ በጣም ስለሚቸገሩ ይሄኛም ብታነቡ ብታዩ ቀላል ነገር ነው ብዬ አስባለሁ። የለን ጥያቄ ደግሞ ላንሳላችሁና እዚህ ጋር ለን እንደምትመለከቱት ተለዋዋጮቹ ሁለት ተለዋዋጭ ናቸው። አንደኛ ሸ ነው፣ ሌላኛው ደግሞ ቀ ነው። እዚህ ጋርም ሸ አለ፣ እዚህ ጋርም ሸ አለ፣ እዚህ ጋርም ቀ አለ፣ እዚህ ጋርም ቀ አለ። ርቢያቸው ሁላቸውም አንድ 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 ነው። አንድ አንድ ማለት ከላይ እንደዚህ የተጻፈ ርቢ የሚባል ነገር የላቸውም እንደማለት ነው። ስለዚህ ተመሳሳይ ናቸው እንላለን። ስለዚህ ምንድን ነው የምታደርጉት? በመጀመሪያ ተመሳሳይ ቁሞቹ ምን ማድረግ ነው? መጣኛቸውን መደመር ማለት መጣኝ ማለት ከፊት ለፊት ያለ ቁጥር ማለት ነው። ለምሳሌ የስድስት ሸ ተመሳሳይ ማን ነው? ስምንት ሸ ነው። ስለዚህ የስድስት ሸ ደግሞ መጣኙ ማን ነው? የስድስት ሸ መጣኝ ስድስት ሲሆን የስምንት ሸ መጣኝ ደግሞ ስምንት ነው። ስለዚህ ምን ታደርጋላችሁ? ከፊት ለፊት መደመርና መደመር ስለሆነ መደመር ነው፣ እዚህ ጋር መደመር ነው። ስለዚህ ስድስትና ስምንትን አንድ ላይ ትደምራላችሁ። ከዛ በኋላ ሸን ታስቀምጡለታላችሁ። ስድስትና ስምንት አስራ አራት አስራሩ ደግሞ ላሳያችሁ። ስድስት ሸ ሲደመር ስምንት ሸ ታረጋላችሁ። ከዛም በኋላ ማን አለላችሁ? እዚህ ጋር አምስት ቀ አለ፣ ከእሱ ጋር ደግሞ ማን አለ? ሁለት ቀ የሚባል ነገር አለ። ከፊት ለፊቱ ማን አለ? የመደመር ምልክት ስላለ ከአምስት ቀ አምስት ቀ ሲቀነስ ትላላችሁ። ለምን? ይሄኛው መቀነስ የማን ነው? የዚህኛው ስለሆነ ሲቀነስ ሁለት ቀ ትላላችሁ። ከዛ ውጤቱ ማስቀመጠው እዚህ ጋር ስድስትና ስምንት አስራ አራት ከዛስ መጣኙ አሚን እንትኑ ተለዋጩ ማን ነው? ሸ ነው። ሸ ትላላችሁ። ይህን ጨረስኩ። ሲደመር እዚህ ጋር ሲደመር እንልና ከአምስት ላይ ስንት መቀነስ? ሁለት ስትቀንሱ ማን ይቀራል? ሶስት ይቀራል። ከዛ እዚህ ጋርም ቀ ነው፣ እዚህ ጋርም ቀ ነው። ማን ታስቀምጣላችሁ? ቀ ታስቀምጣላችሁ። ይሄ አሁን አለቀ አይባልም። አላለቀም ገና ስለሆነ አልቋል እንጂ አልቋል። ስለዚህ 14 ሸ ሲቀነስ ሶስት ምን ቀ አሁን እዚህ ጋር ነው ቅድም እንደነገርኳችሁ የተማሪ ትልቁ የሚሳሳቱበት ቦታ ላይ እዚህ ጋር አሁን መደመርም ሆነ መቀነስም አንችልም ማለት ነው። ለምንድን ነው አንችለው? ይሄኛ ሸ ነው፣ ይሄኛ ቀ ነው። ስለዚህ ወንድና ሴት እንደማለት ነው። ወንድና ሴት ማለት ወንድ ከሆነ ወንዶች ለየብቻ፣ ሴት ከተባለ ሴቶች ለየብቻ ነው የሚባለው። ስለዚህ እንደዛ ነው። ወንድ ተብሎ ወንድና ሴት አንድ ላይ ፍጹም አይቀመጥም። ሀሳቤ ግልጽ ነው። ስለዚህ እንደዛ ነገር ናቸው ማለት ነው። ይህንን ቪዲዮ ካያችሁ ከተጠቀማችሁ በመጨረሻ ላይ ሼር ማድረጋችሁ እንዳዘነጉ አደራሽ። እጅግ በጣም ጠቃሚ ትምህርት ነው። ለቀጣይ ይጠቅማችኋል ብዬ አስባለሁ ማለት ነው። የሐመር ውሃ ጥያቄ እንሰራዋለን። የሐመር ውሃ ጥያቄ ምንድነው? ዘጠኝ ቀ ሲቀነስ ሶስት ይልና ቅንፍ ውስጥ ቀ ሲደመር ሁለት ጊዜ ወ ይላል። ይሄ እንደውም በጣም ቀላል ነገር ነው። ከዚህ በፊት ከሰራሁት ቪዲዮ ጋር ይገናኛል። ምን አለ መሰላችሁ፣ ከዚህ በፊት የሰራነው ቪዲዮ አልጀብራዊ መግለጫዎችን በምታስሉበት ሰዓት ብቻ እነሱን ብቻ ሳይሆን ማንኛውም የሂሳብ ስሌት በሚሰላበት ሰዓት መጀመሪያ ቅንፍ፣ ከዛ ርቢ፣ ከዛስ ማካፈል፣ ማባዛት፣ መደመር፣ መቀነስ ወይም በእንግሊዝኛ ቦዲ ማስ እንደሚባለው ማለት ነው። እንደሱ ነው የምንጠቀመው። እዚህ ውስጥ አሁን ምን አለ? ቅንፍ አለ መጀመሪያ ቅንፉን እንሰራለን። ይሄኛው 9 ቀ እዚህ ጋር እናስቀምጣለን። 9 ቀ ሲቀነስ ቅንፍ ውስጥ ያለውን አሁን የሚደመር ነገር የላችሁ ማለት ነው። ቅንፍ ውስጥ አሁን ቀና ሁለት ወ አንደምራቸው ነው። እዚህ ጋር እንደነገርኳችሁ አይደመሩም። ሁለቱም የተለያዩ ምኖች ናቸው፣ ቁሞች ናቸው። ስለማንደምራቸው በውጪ ባለ ቁጥር ግን እናባዛቸዋለን። ስናባዛቸው ግን መቀነስ ከፊት ለፊት እናስቀምጣለን። ለሁሉም 3 ጊዜ ቀ 3 ቀ እንላለን። አሁንም ይሄ መቀነስ ለሁሉም ስለሚሆን 3 ጊዜ ሶስት ሲባዛ በሁለት ስድስት ምን ወ በቃ ጨረስ ነው። አሁን ደግሞ ምንድነው ተመሳሳይ የሆኑ ቁሞቹ ምን ማድረግ መሰብሰብ ማለት ነው። በጣም እጅግ ቀላል ነገር ነው። እዚህ ጋር ምን አለ? ቀ አለ። እዚህ ጋርም ሶስት ቀ አለ። ይሄ ግን አይገናኝም። ከማናቸውም ጋር ስለማይገናኝ እንተዋዋለን። ስለዚህ የዚህኛ መልስ ስንት ነው የሚሆነው ማለት ነው? እኩል ይሆናል። ዘጠኝ ጊዜ ቀ ሲቀነስ ሶስት ቀ ማለት ስድስት፣ ቢኮዝ ከዘጠኝ ላይ ሶስት ቀነሱ ስንት ነው? ስድስት ይቀራል። ምን አለ እዚህ ጋር ቀ ሲቀነስ እዚህ ጋር ስድስት ወ። ስድስት ወ ለምን ተባለ? ብቻው ነው በቃ እዚህ ጋር ይሄ ወ ነው፣ ይሄኛው ደግሞ ቀ ስለሆነ መቀነስ አንችልም። ስለዚህ የዚህኛውን መልስ ሲቃለል መሆን የሚችለው ማለት ነው። ስድስት ጊዜ ቀ ሲቀነስ ስድስት ጊዜ ወ። እጅግ በጣም ቀላል ነገር ናቸው። ምናልባት ይህን ለእናንተ ልተውላችሁ እዚህ ጋር ወይም እዚሁ እንዳለ መልሱ ልስራላችሁ፣ እናንተ ሌላ ጥያቄ ትሰራላችሁ ማለት ነው። እሺ የዚህኛው መልስ ለመስራት ምን እንደምታደርጉትን ተመሳሳይ ቁሞቹን አሁንም መሰብሰብ ማለት ነው። ለሶስት ወ
ከሶስት ወጋ የሚገናኝ ማን አለ? ከሶስት ወጋ የሚገናኝ ወ ነው። እዚህ ጋር ደግሞ ቀሪብ ሁለት ነው። እዚህ ጋር ደግሞ አይገናኝም because ወና ሸ ስለሆነ ስለማይገናኙ ማለት ነው። እንዲሁም ደግሞ ከሱ ጋር ደግሞ 7 ቀ ነው። እዚህ ጋር ደግሞ 10 ወረ ቢ 3 ነው። ስለዚህ እዚህ ጋር በጣም ልብ ማለት ያለባችሁ ነገር ምንድነው? እነዚህ ምንም አይገናኙም። እዚህ ጋር 3 ወ ነው። ከሶስት ወጋ ደግሞ የሚገናኝ ሌላ ቁም የለማ። እዚህ ጋር ስትመጡ ግን ሶስት ወሸ ነው የሚለው። ስለዚህ ሸ ስለገባ አይቻለም። እዚህ ጋር ስትመጡ ደግሞ 5 ቀ ርቢ 2 ነው የሚለው። እዚህ ጋር ስትመጡ ከሱ ጋር ማን አለ? ቀ ነበረ። ግን ይሄ ርቢ 1 ነው፣ ይሄ ርቢ 2 ነው። ይሄ ርቢ የለውም ማለት በአጠቃላይ። ስለዚህ ይሄም የለውም ከሱ ጋር የሚሆን ነገር፣ የሚደመርም የሚቀነስ ነገር የለውም። እዚህ ጋር ስትመጡ ሶስት ጊዜ ወሸ ነው። ከዚህ ጋር የሚሆን ነገር ሊሆን የሚችል ይሄ ማን ነበረ? ግን ሸ ስላለ እዚህ ጋር ደግሞ ሸ የለም፣ አይቻልም። መደመርም መቀነስም ከማንም ጋር አንችልም ማለት ነው። እዚህ ጋርም ስትመጡ ቀ 7 ቀ ነው። ከዚህ ጋር ሊሆን የሚችል ማን አለ? ማንም የለም። እዚህ ጋር ቀ ርቢ 2 ነው፣ ይሄ ርቢ የለውም። እዚህ ጋር ስትመጡ ደግሞ ኔጌቲቭ 10 ወ ርቢ 3 ነው። ለዚህም የሚሆነው እዚህ ጋር ልታገኝለት አትችሉም። ስለዚህ የዚህ መልስ መሆን የሚችለው ማን ነው? ራሱ ነው። የዚህኛው መልስ መሆን የሚችለው መልሱ ራሱ እዚህ ጋር መጻፍ እንችላለን ማለት ነው። እጅግ በጣም ቀላል ነገር ነው። ለዛሬ ያስረዳኋችሁ እንዴት አድርገን አልጀብራዊ መግለጫዎችን መደመር አሊያም ደግሞ መቀነስ እንችላለን የሚለውን ሀሳብ አንስችላችኋለሁ ማለት ነው። ይህን ቪዲዮ ከወደዳችሁ ላይክ አርጉ፣ ሰብስክራይብ አርጉ፣ እንዲሁም ደግሞ ለሚጠቅማቸው ሰዎች ሼር አድርጉላቸው። ሰብስክራይብ ስታደርጉ ደግሞ የደወል ምልክቱን አትርሱ፣ ቢኮዝ ሁልጊዜ ቪዲዮ ሲለቀቅ መልእክት ይደርሳችኋል ማለት ነው። ከእናንተ ጋር የነበርኩት እኔ መምህር መለስ አሰፋ ነው። በቀጣይ ቪዲዮ ክፍል 5 ላይ እንገናኛለን ማለት ነው። ለዛሬ ይህን ይመስላል። በቀጣይ እስከምንገናኝ ድረስ ሁላችሁም ቸር ሰንብቱ። ባይ ባይ።